እኛ የምንጽፈው ኮድ ኤክዚኪዩታብል ኮድ ሲባል ኤክዚኪዩታብል ኮድ ማለት የሰው ልጅ አንደርስታንድ ሊያረጋው የሚችለው ኮምፒውተራችን ላይ የምንጽፈው እንደነ ጃቫ ሲ ሲ++ ወይም የመሳሰሉት አይነት ቋንቋዎች ናቸው እነዚህን ኤክዚኪዩታብል ኮዶች ኮምፒውተራችን ደግሞ አንደርስታንድ እንዲያደርጋው በመካከለ ማለፍ ያለበት ስቴፖች ይኖራሉ እነዚህ ስቴፖች አንደኛው ኮምፓይለር የኤክዚኪዩታብል የምንጽፈው ኮድ በኮምፓይለራችን አማካኝነት ወደ አሴምብለር ወደ ኮምፒውተራችን ወደ ሎ ሌቭል ላንጉጅ ከመድረሱ በፊት ከኤክዚኪዩታብል ኮድ ቀጥታ ወደ ሎ ሌቭል ላንጉጅ ስለማይቀየር በመካከላችን አሴምብለር የሚባለው ፕሮግራም ከኮምፓይለራችን የተቀበለውን የኛን ኤክዚኪዩታብል የሆነውን ኮድ ይዞ አሴምብለር ሊረዳው ወደሚችል ቋንቋ ይቀይረዋል አሴምብለሩ ደግሞ ያንን ቋንቋ ይወስድና የተረዳውን ወደ ማሽን ላንጉጅ ወይም ወደ ሃርድዌር አንደርስታንድ የኮምፒውተራችን ሃርድዌር አንደርስታንድ ሊያረጋው ወደሚችል ቋንቋ ይለውጣዋል ማለት ነው ስለዚህ እኛ በጃቫ ጻፍንለት ኮድ ኮምፓይለራችን ይወስደውና ወደ አሴምብለር ሊረዳው ወደሚችል ቋንቋ ይቀይረዋል አሴምብለር ራሱን የቻለ ፕሮግራም ወይም አፕሊኬሽን ነው ያ አሴምብለር ደግሞ ወደ ኮምፒውተራችን ሊረዳው ወደሚችለው ወደ ሃርድዌር ቋንቋ ወይም ወደ ማሽን ቋንቋ ይቀይረዋል ያ ቋንቋ ቀደም እንዳልኳችሁ ሎ ሌቭል ቋንቋ ይባላል ማለት ነው ስለዚህ የኤክዚኪዩታብል ኮድ እናንጽፈዋለን የኮምፓይለር የምንለው ደግሞ ኤክዚኪዩታብል ኮዱን የምንጽፍበት አፕሊኬሽን በውስጡ ይዞት የሚመጣልን ራሱን የቻለ part of application ነው ስለዚህ ያ part of application የኛን ኮድ ወስዶ ለአሴምብለር ይሰጣዋል አሴምብለር ማለት ኮምፒውተራችን ላይ የሚገኝ ነው ይሄ ኮምፓይለር እና ኤክዚኪዩታብል ኮድ ከኮምፒውተራችን ውጪ ወይም ኤክስተርናሊ ኮምፓይለር ሊጫን የሚችል ነገር ነው ኤክዚኪዩታብል ኮድም ኤክስተርናሊ ሊጻፍ የሚችል ነገር ነው አሴምብለር እና ሃርድዌር ግን ኮምፒውተራችን ውስጥ ያለ ስካላጠፋ ነው ወይም ስካ ዳሜጅ ስካላደረግ ነው ድረስ አብሮት የዛ በዛ ኮምፒውተር ውስጥ ሊቆይ የሚችል ነገር ነው ስለዚህ ያ አሴምብለር ብዙ ጊዜ ፕሮሰሰር ላይ የሚገኝ ሲሆን ያንን ኮድ ይወስድና ወደ ኮምፒውተር ቋንቋ ይቀይርልናል ሃርድዌር ማሽን ላንጉጅ ይባላል ብያቸዋለሁ አሴምብለር ደግሞ ወደ ማሽን ላንጉጅ የሚቀራረብ ሎ ሌቭል ላንጉጅ ነው ይሄኛው አብሶሉት ሎ ሌቭል ላንጉጅ ሲባል ይሄኛው ደግሞ ኒርሊ አብሶሉት ሎ ሌቭል ላንጉጅ ብለን አንደርስታንድ ልናረጋው እንችላለን ስለዚህ ወደ ሎ ሌቭል ላንጉጅ የሚጠጋጋ ሎ ሌቭል ላንጉጅ ብለን አንደርስታንድ እናደርገው ስለዚህ እነዚህ ሁለቱ ያሉት በአንድ ሴክሽን ውስጥ ሲሆኑ በአንድ ካቴጎሪ ውስጥ ሲሆኑ ሎ ሌቭል ላንጉጆች ይባላሉ ሁለቱ ኮምፓይለር ኤክዚኪዩታብል ኮዳችን ደግሞ ሃይ ሌቭል ላንጉጅ ይባላል ስለዚህ ይሄኛው አፕሊኬሽን ነው ይሄኛው አፕሊኬሽን ነው ይሄኛው የኮምፒውተራችን ሃርድዌር ነው ይሄኛው ኮድ ነው ይሄኛው አፕሊኬሽን ራሱን የቻለ ደግሞ ቋንቋ አለው አሴምብለር የራሱ የሚረዳበትና የሚመልስበት ቋንቋ አለው አፕሊኬሽንም ነው ቋንቋም አለው ኮምፓይለርም ልክ እንደዛው ስለዚህ ኮዱን ይወስዳል ወደ አሴምብለር ይቀይረዋል ሊረዳው ወደሚችለው አሴምብለር ደግሞ ወደ ሃርድዌራችን ኮሙኒኬት ያደርጋል ማለት ነው ስለዚህ የኮሙኒኬሽናችን የፍሎ ይሄን ይመስላል